الو، ጤና ይስጥልን። በምዕራብ ሸዋ ዞን የዳኖ ወረዳ ዋና አስተዳዳሪ አቶ ወንዳፍራሽ ሙሊሳ ተብሎ ነው የተሰጠኝ። ትክክል ነው? እንደምን አሉ? ከአዲስ አበባ ነው የምደውለው። አማራ ሚዲያ ማዕከል ጋዜጠኛ ነኝ። አባይ ዞዱ ይባላል። ሰላም ናችሁ? ምናልባት ምላሽ ቢሰጡበት መልካም ነው ብዬ ነው። ቅሬታዎች ለአማራ ሚዲያ ማዕከል ደርሰዋል። እዚሁ አዲስ አበባ ነው የደረሱን። ሚዛን ለማስጠበቅም እንዲያመቸነ በሚል ከዚህ ከመሬት ይዞታ ጋር በተያያዘም በርካታ የሚሆኑ አርሶ አደሮች አላግባብ መሬታችን ተነጥቀን ለወጣቶች በሚል ሂሳብ ተሰጥቷል። ይሄ ባለፈው ሚያዝያና ግንቦት ወር መሬታችን ሁሉ አለስልሰን ብዙ ወጪ ካወጣንበት በኋላ የሆነ ነው ብለዋል። ከዛም ብቻ ሳይሆን የተለያየ ጊዜ አቤቱታ አቅርበናል። ከወረዳም ጀምሮ እስከ ፌዴራል ድረስ ሁሉ አቤቱታ አቅርበን ነበር፣ ምላሽ አላገኘንም እስካሁን ድረስ ነው የሚሉት። ከዛ ከፍ ሲል ደግሞ ለሚዲያዎች መረጃ ሰጣችኋል በሚል አላግባብ እየታደነ ነው የሚል ቅሬታም ቀርቧል። ከመካከላቸው ለሚዲያ መረጃ ከሰጡት መካከል አንድ አርሶ አደር አላግባብ ተደብድበዋል፣ ይሄ ደግሞ በጸጥታ አካላት ነው የተደረገው፣ ለምን ይሆናል የሚል ቅሬታዎች ቀርበዋል። በዚህ ላይ ሀሳብ አስተያየት የሚሰጡበት ከሆነ በማለት ነው። አመሰግናለሁ። አቶ ተስፋ መኳንት ይባላሉ። አቶ ተስፋ መኳንት ይባላሉ። እርስዎ ታህሳስ 5 ቀን ስብሰባ በጠሩበት ቀን በዛው ስብሰባ ላይ ንግግራቸው ያልጣማቸው እንደገና ደግሞ ለሚዲያ መረጃ የሰጡ ተብለው ወደኋላ እንዲቀሩ ተደርገው በፖሊሶች ነው የተደበደቡት። እርስዎ አቶ ወንዳፍራሽ ሙሊሳም ያውቃሉ የሚል ነገር ነው የተነገረን። ይህን የሚያውቁት ነገር የለትም? የተደበደበ ሰው ፖሊስ ጣባ መሄድ አለበት። ፖሊስ ጣባ ሄዶ ያው ህግ አለ፣ በህግ መክሰስ ነው። ማቆ ነገር የለም። ሌላው ያለአግባብ መሬታችን ተወስዶብናል የሚባለውን ያለአግባብ ሳይሆን በህጋዊ መንገድ ተካሴን 2 ዓመት በሙሉ ተከራክረን በፍርድ ቤት ውሳኔ የተወሰነባቸውን መሬት እኛ ለአፈጻጸም ነው እዛ ቀበሌ ሄድ ነው። ተከራክሮ ተሸንፎ ነው መሬቱን በህጋዊ መንገድ ነው በአካባቢው እንትን የሰጡት። እንደገና ደግሞ ተነቅሎ በግድ ተደብድቦ አይደለም፣ መሬት የራሳቸውን መሬት ለቀበሌው ስብስባ የተሰጠው እንደ በህጉ መሰረት 2 ዓመት ተስፋ ተሰጥቷቸው የቀረውን ወደ መሬት ባንክ መለስ ብሎ መንግስት ባወጣው አዋጅ መሰረት ነው። ህጋዊ አይደሉም። እንደገና ደግሞ እውቅና የሌላቸው ሰፋሪዎች ናቸው። ያለግባብ ነው እዛ መሬት ላይ የሰፈሩት። ህጋዊ ያደረግናቸው እንጂ እኛ እኮ ከመሬታቸው ያላነሳቸው። አቶ ወንዳፍራሽ፣ ከደረሰን ቅሬታ መረዳት የቻልነው ነገር እንደዚህ ህገወጥና ህጋዊ ሰፋሪ የሚል ነገር የሚነሳ ነገር እንዳለ አድርገው አልገለጹም። ላለፉት 30 ዓመታት እንዲያውም ቦታውን ይዘው ህጋዊ ሆኖ ግብር እየከፈሉ መቆየታቸውን ያው እንዳጋጣሚ ሆኖ የተወለዱት ከአማራ ነው። ያው አቅደውና ደግሞ ከኦሮሞ ከአማራ የሚወለድ የለም። በዛ በመወለዳችን ብቻ አማራ በመሆናችን ብቻ ያ ሂሳብ ተሰልቶ ነው እንደዚህ የሆነው። ምክንያቱም አብረው የገቡ ኦሮሞ የሆኑ በማንነታቸው መሬታቸው ያልተነጠቁ አሉ ሲሉ ይከራከራሉ። ምን ይላሉ እርሶ? እሱ ውሸት ነው። በሚዲያ ላይ ያችሁም ህብረተሰቡ አማራም ኦሮሞ መጥቶ በግልጽ በሚዲያ ተላልፏል። ውሸት ነው። የተወሰኑ ሰዎች በጣት የሚቆጠሩ እዚህ ቀበሌ የማይኖሩ አዲስ አበባ ሀብታ ብርቱ አዲስ አበባ ወርክተ ምናምን የሚኖሩ ናቸው። ይህንን ቅሬታ የሚያሰሙት እናቃቸዋለን። እነሱ ደግሞ መብት አላቸው። ያው ሚዲያም አለ ህግም አለ። የትም ቦታ ሄደው የራሳቸው መብት መከራከር ይችላሉ በህጋዊ መንገድ። ሌላው አማራ ጠቅላላ እዚህ ወረዳ ያለው አማራ መጥታችሁ ማነጋገር ነው። አሁን በሚዲያ ምንም መብት አይገኝም። እኛ አራት ከአማራ ክልልም ከኦሮሚያም ከፌዴራልም መጥተው ኮሚቴ ተዋቅሮ መጥቶ አካባቢውን አነጋግሮ ያለውን ሁኔታ በሙሉ ያረጋግጦ ሄደበት ሁኔታ አለ። ምንም አሁን የተባለው ነገር በሙሉ ውሸት ነው። አማራና ኦሮሞ አብሮ ይኖራል። አሁን ዛሬ ነገም አብሮ የሚኖሩ ናቸው። አማራ እዚህ አካባቢ ያለው አማራ በሙሉ አምኖ ወስዷል። ቅሬታም የላቸውም። አሁን የተወሰኑ ሰዎች እየዞሩ በሚዲያ አማራን ወክልናል ብለው አማራና ኦሮሞን ለማጋጨት ምን ያጋጭ ነገር አለው? አቶ ወንዳፍራሽ ምንም እናቁ ነገር የለም።
አማራና ኦሮሞን የሚያጋጭ ነገር እኮ የለውም አቶ እንዳፍራሽ። የነሱ ያነሱት የመብት ጥያቄ ነው ማለት ለዘመናት ስናለማ ቆይተናል፣ ዜጋ ነን። ጥያቄ ደግሞ በህግ ለምን አይሄዱም? በህግ ተከራክሮ ተሸንፎ አይደለ እንዴ መሬቱን እኛ ያከፋፈል ነው? ይሄን በህግ ደረጃ እንግዲህ የርሱ የነገሩን ያሉት በክልሉ መንግስት ደረጃ ታምኑበት ከደለ ወደ ዞን መሄድ ይችላል። ህግ ከቀበሌ ነው የምንመጣ፣ ከቀበሌ ወረዳ መጡ፣ ከወረዳ ዞን መጡ፣ ከዞን እስከ ክልል ሄዶ እስከ ፌደራል መሄድ ይችላል። አሁን ወደ ሚዲያም መሄድ ይችላሉ። በዛው ልክ ወደ ሚዲያም ሄዶ መናገር ይችላሉ። አቤቱታቸውን አቅርበው መፍትሄ እያገኘን አይደለም በሚል ነው እየገለጹ ያሉት። ይሄ ወደ ሚዲያ የመሄድ መብታቸውም የተጠበቀ ነው። ከዚህ አንጻር እንግዲህ ቁጥራቸው ቀላል ቁጥር አይደለም። ከአራት መቶ የማያንስ እንደሆኑ ነው የተገለጸልን ያለው። ይሄ ደግሞ በህግ አግባብ እርስዎ እንዳሉት ተወስኖ በፍርድ ቤት ተከራክሮ የሆነ ነገር ነው ብሎ ለማለት ይቸግራል። ምናልባት የክልሉ መንግስት ሁለት ሄክታር ሊሰጣቸው ይገባል ብሎ ወስኖታል፣ በዛ አግባብ የወረደ ነው የሚለውን ነገር እሱን እንውሰድ። በፍርድ ቤት ደረጃ ግን ተከራክሮ ይሄን ያህል ሰው መሬቱ እንዲነጠቅ ወይም እንዲቀነስበት ተደርጓል የሚለው ትንሽ ለመቀበል የሚቸግር ይመስለኛል። የሚጨምሩት ነገር አለ እዚህ ላይ? ማንም የተፈናቀለ አማራ የለም። 4400 ይቅርና 10-4ም የለም። ጠቅላላ በህገወጥ መንገድ የተያዘውን መሬት ህጋዊ አደረግን እንጂ ማንንም ልንጎዳ ማንንም ልንጠቅም አይደለም። ቀንሳችሁን ህጋዊ ያደረጋችሁት ከፋፈለው ለአማራና ለኦሮሞ ነው። ህገወጥ የተባለው ኦሮሞም አማራን ይመለከታል። ከአማራም ከኦሮሞም ወስደናል መሬት። ህገወጥ በህገወጥ መንገድ የተያዘውን መሬት በሙሉ አማራ ተብሎ አይደለም። ስለዚህ አሁን ይኸው እዛ አካባቢ የሚወራውን ወሬ እዚህ በተጨባጭ አምጥቶ ህብረተሰቡ አማራም ኦሮሞም ያለበት አካባቢ ማረጋገጥ ነው። ሚዲያው ምን እናንተ ሚዲያ መታችሁ ህብረተሰቡን አታነጋግሩ? በስልክ አሁን ከሌ ብቻ ወርዳችሁ ከእርሶ ብቻ አይደለም የወሰድ ነው ቅሬታ የሚያነሱ አካላት አሉ። ቅሬታ ያነሱትን አካላት የአንድ ወገን ብቻ ማቅረብ የለብንም። እርሶ ደግሞ አስተዳዳሪ ኖት፣ እርሶ ባሉበት ነው እንግዲህ ነገሮች እየተፈጸሙ ያሉትና የእርሶ ምላሽ ደግሞ ለሚዛን ሲባል ብዬ ቀደም ሲል ነግሬዎታለሁ አይደለም። እሱን መከታተል ግድ ስለሚለን እያናገርኖት እንገኛለን ማለት ነው። ነገር ግን እርሶ ያሉት ነገር እንዳለ ሆኖ አሁን ከስድስት የሚሆኑ አርሶ አደሮች ለኢሳት መረጃ ሰጣችኋል በሚል በስብሰባ ላይ ታህሳስ 5 በነበረው ስብሰባ ላይ እርስዎ ነበሩበት፣ እንዲያውም እዛው መድረኩ ላይ ይህን የተናገሩ አካላት ይፈለጋሉ አማራና ኦሮሞን ለማጋጨት ነው የሚል አሁን ቅድም ሲነግሩ እንደነበረው በዛ መንገድ ነው ይዘት የተሰጠውና አንድ ተስፋ መኳንት የሚባሉ ሰው በአካላቸው ላይ ከፍተኛ ጉዳት ደርሶባቸው አሁን ቤታቸው ላይ ወድቀው ይገኛሉ። ሌሎቹ መሸሻቸውን እየተነገረ ያለውና እርስዎ እዛ መድረክ ላይ ስብሰባው ላይ ነበሩ። ስብሰባው ላይ ከተነሱት ጉዳዮች መካከል ደግሞ አንዱ የነሱ ጉዳይ እንደሆነ ከመሬት ጋር የተያያዘ ጉዳይ እንደሆነ የሚታወቅ ነገር ነውና እስኪ በዚህ ላይ ሀሳብ ይስጡበት። በስራሽ አሁን ተስፋው መኳንንት የሚባል ሰው ፍርና ማንም ሰው አልተደበደበ አልተመታም። እስካሁን ከሁለት ዓመት ጀምሮ እየሰራን ነው። ማንም አልታሰረም አልተመታም። በህጋዊ መንገድ በራሳቸው ፍቃድ ላይ የተመሰረተ ስራ ነው የሰራ ነው። ስለዚህ አሁን ዝም ብሎ አሁን ቅድም ያልኩትን ሰውን ለማጋጨት የሚወራውን ወሬ መቀነስ አለብን። አሁን ህብረተሰቡ በምንም ታምር ሊጋጭ አይችልም ችግሩ እኮ የአመራር ነው። የአመራር ችግር ሁሎት አቶ ወንድ አፍራሽ ለምን ወደ ህዝብ እንደሚወሰድ አይገባኝም። ለምን ወደ ህዝብ እንደሚወሰድ ህዝብን እንደ ምሽግ ተደርጎ መቆጠር የለበትም። የተከበራችሁ ነው የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ እንግዲህ ከአቶ ወንድ አፍራሽ ጋር ስናደርገው የነበረው የስልክ ቆይታ ያው ዘግተውታል ስልካቸውን። በአጠቃላይ የተነሳውን ጥያቄ ስለምን ወደ ህዝብ ታስጠጉታላችሁ፣ አመራሩ ራሱ እየሰራው ያለው ችግር አይደለም ወይ በሚል ላነሳንላቸው ጥያቄ ነው ምላሽ ከመስጠት ይልቅ ያው ስልካቸውን ዘግተዋል። ደጋግመን ሞክረናል ማግኘት አልቻለም። እንግዲህ ፈቃደኛ ሆኖ ተጨማሪ ሀሳብና ማብራሪያ ከሰጡን የምንመለስ ይሆናል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አባይ ዘውዱ ከአማራ ሚዲያ ማዕከል ጋር አብሬያችሁ ቆይታ አደረግኩ። ሰላም ለሁሉም። እንደምን አሉ አቶ ተካ ቡርጃ? የአየላ ዳሌ ቀበሌ ዋና አስተዳዳሪ እንደሆኑ ነው የተነገረን።
ከአዲስ አበባ ነው የምንደውለው። የአማራ ሚዲያ ማዕከል ጋዜጠኛ አባይ ዞሩ እባላለሁ። አንዳንድ ቅሬታዎች ቀርበዋል። አቶ ተካ ቡርጃ በቅሬታው ላይ ሀሳብ አስተያየት እንዲሰጡ ነው። የተለያዩ በማንነታቸው አማራ የሆኑ አርሶ አደሮች መሬታችን አላግባብ ተነጥቀናል፣ ቁጥራችን ከ400 የማያንስ ነው፣ 2 ሄክታር ይበቃችኋል በሚል ካለፈው 2012 ዓ ም ሚያዝያና ግንቦት ወር ጀምሮ እስካሁን ድረስ መሬታችን አላግባብ ተነጥቀናል፣ ፍትህ እንፈልጋለን ብለን እስከ ክልል ድረስ ከፌዴራል ድረስ አመልክተናል። ይሁን እንጂ ምላሽ አላገኘንም የሚል ቅሬታ ቀርቧል። እኛ ደግሞ ለዘመናት መሬቱን ይዘን ለመንግስት ህጋዊ ሆነን ግብር እየከፈልን ቆይተናል። ይህ መሬት አላግባብ መነጠቅ የለበትም በሚል ቅሬታ አቅርበዋል። ከዛ ባሻገር ደግሞ ለሚዲያ መረጃ የሰጡ አካላትም አላግባብ እየተሳደዱ መሆናቸውን፣ ከመካከላቸው አንድ ለኢሳት መረጃ የሰጠ አርሶ አደር ተስፋ መኳንት የሚባል ተደብድቧል፣ በፖሊሶች ከፍተኛ ጉዳት ደርሶበታል የሚል ቅሬታ ተነስቷል። ስለዚህ ጉዳይ ምን ማለት ይችላሉ አቶ ተካ ቡርጃ? አዲስ አበባ ነው የምደውለት። የአማራ ሚዲያ ማዕከል ጋዜጠኛ ብያለሁ፣ ቀደም ብዬ አስታወቂዎት። አቤት። 2 ሄክታር ተሰጥቷል። 2 ሄክታር አታገኝቷ የተነከለ ሰው እኮ የለ። እውነት ነው። ይህንስ እነሱም አምነዋል፣ 2 ሄክታር ይበቃችኋል በሚል ይበቃል። አይደለም እኮ አለግባብ ህጋዊ እንዲሆነ 2 ሄክታር መንግስት ፈቀደው፣ 2 ሄክታር ተገኝቷል እኮ። መልካም። 2 ሄክታር መሰጠቱን እነሱም አልካዱም። ነገር ግን ነቀል የተባለው ምንድን ነው ታዲያ? ማናት ነቀል? አስነቀልም እኮ ቄ አለ፣ ንብረት አለ፣ የተነቀለ ሰው የለም፣ የተጋጨም ሰው የለም እኮ። ላለፉት 20ና 30 ዓመታት ሲገብሩበት የኖሩትን ህጋዊ መሬት አይደለም እሱ። ግን ብሜ 30 ነው እኮ አንተ። 30 እኮ ደርግ ውስጥ ነው ወጡ እንዴ? ኢህአዴግ ውስጥ ነው። 83 ወዲህ እኮ ወደ 90 ዓመተ ምህረት ነው። 90 ውስጥ ነው። እሺ 30 ዓመት አይሆንም ለማለት ፈልገው ነው? አይደለም። 30 ዓመት እንዴት ይሆናል? እስቲ አንተ 30 ዓመት እንዴት ይሆናል? እስቲ አንተ አስበው። አንድ አመትስ ቢሆን እያለሙበት ከቆዩና ህጋዊ አድርገው ግብር ከከፈሉበት ከዛ በኋላ መንግስት አንድ አመት የመጣም በሁለት አመት 10 አመት የሆኑ 15 አመት የሆኑ ህጋዊ ሆኑ አለ። ህገወጥ የተባለ ወደ ህጋዊ ተመልሶ አለ። ህገወጥ የሆነ ህጋዊ ሆነ ባለመሬት ሆኖ 2 ሄክታር ተገኝቷል። 12 እና 13 10 8 ሄክታር መሬት ያለውን ቀንሶ 2 ሄክታር መስጠት ነው ህጋዊ ማለት? ዝም ብሎ እኮ እሱ መሬት እንትን ነው አይደለም። እሱ 2 ሄክታር ተሰጥቷል እኮ ተፋሪ ህጋዊ ሆኗል። ማለት ዜጋ ናቸው፣ በማንኛውም ቦታ ተንቀሳቅሰው የመስራት የማልማት መብት አላቸው ይላል ደግሞ አይደለም? ይሄ ከሆነ እነዚህ ሰዎች አማራ ብቻ አንተ አማራ ብቻ አይደለም ኦሮሞ እኮ 2 ሄክታር ተገኝቷል። ከሐረር የመጡ ኦሮሞ ይሄ አልወለም ነው የሚሉት። እንዲያውም አማራ በመሆናችን ማንነታችን ተለይቶ ነው 2 ሄክታር ይበቃችኋል የተባለው ይላሉ። እሱ ውሸታችሁ ነው። እሱ እኮ ከሐረር የመጣ በመንግስት በኩል የተመጣ 2 ሄክታር ተሰጥቷል። እሱም እኮ ለዚህም ብሎ መጡም በ2 ሄክታር ተሰጥቷል እኮ። ሁሉም እኮ እንደዚህ የሚያደርጉትን ታጅቦ ከዚህ የሄዱ ሰዎች ብቻ ነው። 400 የሚያንስ ሰው በዛ መንገድ አስተናግዳችኋል ማለት ነው እናንተ? ከአራት መቶ የማያንስ ሰው በዛ መንገድ 2 ሄክታር መሬት ይበቃችኋል በሚል ሰርታችኋል ማለት ነው? ይበቃል ሳይሆን 2 ሄክታር ሳታሰጥ ይበቃል አይደለም እኮ 2 ሄክታር ተሰጥቷል። የማይሞሉ ሰዎች ማለት ሌላውን መቀነሱ አግባብ ነው የእርስዎ አባባል? ሌላ መቀነሱ አግባብ ነው ብሎ ለምሳሌ 10 ሄክታር ያለውን 8ቱን ቀንሶ 2 መስጠት አግባብ ነው የሚሉት እርስዎ? ህጋዊነት ነው የሚሉት? የክልሉ መንግስት ማለት ነው፣ የኦሮሚያ ክልላዊ መንግስት። መንግስት እኮ ብለ ህጋዊ ሁሉም ሰው 2 ሄክታር ተሰጥቶ እንዲኖሩ የተደረገ እኮ መንግስት ነው እንጂ ሌላ አይደለም። አቶ ተካ ቡርጃ፣ ምናልባት ይሄ ከሆነ በኋላ አርሶ አደሮቹ ማሳ ገፍታችኋል፣ ነክታችኋል በሚል 1200 ብር እያንዳንዳቸው እንዲቀጡ እያደረጋችሁ ነው ተብሏል። እውነት ነው? 1200 ብር ማሳ ገፍታችኋል፣ አላግባብ ነክታችኋል በሚል ከህግ ውጭ ያለምንም ሰነድ 1200 ብር እንዲከፍሉ በማድረግ እስከ 30 የሚሆኑ አርሶ አደሮችን አላግባብ ቀጥተዋል ይባላል። እርስዎ አቶ ተካ ቡርጃ እውነት ነው እንዲቀጡ አድርገዋል?
የተከበራችሁና የተወደዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አቶ ተካ ቡርጃን በተመሳሳይ ስልካቸውን ዘግተዋል። እንግዲህ በአጠቃላይ ቀደም ሲል ከአርሶ አደሮች የቀረበው ቅሬታ እንዳመለከተው ከሆነ በአማራዊ ማንነታችን ብቻ ተለይተን ሁለት ሁለት ሄክታር መሬት ብቻ ይበቃችኋል ተብለን ነው የተሰጠን የሚሉት። እንዲያውም ላለፉት በርካታ ዓመታት ህጋዊ ሆነው ለመንግስት ግብር እየከፈሉ ይዞት የቆዩት መሬት ነው። ቁጥራቸው ከ400 የማያንሱ የአማራ አርሶ አደሮች ናቸው የዚህ ጉዳት ሰለባ የሆኑት። በአጠቃላይ የቀበሌ ዋና አስተዳዳሪ የሆኑትን አቶ ተካ ቡርጃ የተባሉ የአይላ ዳሌ ቀበሌ አስተዳዳሪን ነበር በቀጥታ ያነጋገር ናቸው። እሳቸውም ምላሻቸው ዘግተዋል ማለት ነው። ሄሎ፣ በዳኖ ወረዳ የአይላ ዳሌ ቀበሌ ዋና አስተዳዳሪ አቶ ተካ ቡርጃ፣ የቀረበውን ቅሬታ በተመለከተ ምንድን ነው መጨረሻ ላይ የተቋረጠው ማለት ነው? እንግዲህ እርስዎ ዘግቶት ይሁኑ ምን ይሁን አልታወቀም። ከዛ በኋላ አንደኛው የቀረበበት ቅሬታ ከ30 የማያንሱ አርሶ አደሮች ማሳ ገፍታችኋል፣ አላግባብ አርሳችኋል በሚል የተለያዩ ምክንያቶችን በማንሳት 1200 ብር እያንዳንዳቸው እንዲቀጡ አድርገዋል። ይህን ያደረጉት ደግሞ የቀበሌው ዋና አስተዳዳሪ አቶ ተካ ቡርጃ ባልተጻፈ ሕግ ነው ብለዋል። ይሄንን ማስተባበር ይችላሉ? አቤት። ለነሱ ውሳኔ ነው፣ በአማራ ሕግ ውሳኔ ነው። አልፎ መሬት አልፎ ስነስርዓት እኮ ጫካ የመነጠር የነሱ ውሳኔ ነው። ጫካ የራሳቸውን ውሳኔ ነው። የራሳቸውም ውሳኔ ነው። 1200 ብር የሚቀጡት እርሶ? ስለዚህ ይሄ ምንም ባይጻፍም ምን ባይልም በውሳኔ እነሱ ተስማምተውበታል በሚል ነው እየቀጡ ያሉት ማለት ነው። እርሶ እያነጋገርኩት ነው። አቶ ተካ ቡርጃ ይቀጥሉ። የአመራር ችግር ነው አቶ ተካ፣ የአመራር ችግር ነው እንጂ ህዝብ ለህዝብ ችግር አለ እያልኖት አይደለም። እነሱም ይህን ቅሬታ አላነሱም። አማራና ኦሮሞ አንድ ህዝብ ነው። የአመራርም ችግር የለም እኮ ህጋዩ ያደረገ ነው። ህጋዩ አስር ሄክታርን ቀንሶ ሁለት ሄክታር መስጠት ነው ህጋዊነት ለእርሶ? አስር ሄክተር ማልሰጣ ላለፉት አስርና 20 ዓመታት ይዞት የቆየውን እርሶ ሁለት ሄክታር ነው የሚገባቸው ነው? አይደለም፣ ሁለት ሄክተር ዘንድሮ ነው ተገኝተው ህጋ ያደረገው ዘንድሮ ነው እንጂ አስር ሄክተር ማልሰጠ። ከአሁን ቀደም ግብር እየከፈሉ ለበርካታ ዓመታት አልቆዩም? ከዝም ብለው ነው? በሁለት ሄክተር ተከፈሉ ነው። በሁለት ሄክታር ነበር የሚከፍሉት ማለት ነው? ስለዚህ ሁለት ሄክታር ብቻ ይበቃችኋል የተባለው ቀደም ብሎ በሁለት ሄክታር ብቻ ሲከፍሉ ስለነበረ ነው? አይደለም፣ ሁለት ሄክታር የተሰጠው ዘንድሮ ነው። እንደምጋይ ሆነ እንደዚህ ወቁ። እናንተም እኮ ዝም ብሎ ወሬ የሚነሰሱ ሰዎች ሳይሆን ሁለት ሄክታር እኮ ከ95 ጀምሮ ዘንድሮ አጠና ተገኘ። 95 ነው ተጀመረ ይሄ ነገር ሁለት ሄክታር መስጣቱ። አቶ ተካ እያልኩት ያለሁት ከአሁን ቀደም 5ም 10ም 15ም 12ም ሄክታር ይዘው የቆዩት አርሶ አደሮች እስካሁን ድረስ ያን 15 ሄክታር ዝም ብለው ይዘውት እንዲቆዩ ተፈቅዷል ማለት ነው? እናንተ ህጋዊ ሳታደርጉ በጉልበት ይዘውት ቆዩ ማለት ነው? በጉልበት የተያዙ ነው እንጂ ሁለት ሄክታር ዘንድሮ ነው እኮ ያደረገው። መንግስት አሁን ጎልበት ብሏል ማለት ነው? አሁን ጠንከር ብሏል የግድ አሁን መንግስት ጎልበት ብሏል ማለት ነው? ቀደም ሲል ያለው ዝም ብሎ በህገ ወጥ መንገድ የያዙትን መሬት እያየ ዝም ብሎ ቆይቷል ማለት ነው? ህጋዊ መንገድ ዝም ብሎ መጫፋቸው ሲሆነ ሰው መንግስቱ ነው ይሄን ያደረግ ሁለት ብሎ በግዳጅ እኛን ሁለት ያሰጥ እኮ መንግስቱ ነው። እኛ ሁለት ሄክተሩን ለቆ ሁለት ሄክተሩ እንደውም ጫካ ነው ጨፈጨ
መልካም ይሄ ለወጣቶች ለምን ተሰጠ አልተሰጠ የሚል አይደለም ክርክሩ። እሱን መስጠት አለመስጠት ያው የመንግስትም አንዱ እንትን ነው ኃላፊነትም ነው እሱ መደር። ግን ቅሬታ እየቀረበ ያለው አላግባብ እኛም ለመንግስት ግብር እየከፈልን ህጋዊ አድርገን የቆየነው መሬት ተቀንሶ በማንነታችን ምክንያት ተሰጥቷል የሚለው ላይ ነው ጥያቄ የተነሳው። ከዛ ቀጥዬ ሌላ ጥያቄ ቀርቧል። እንግዲህ አቶ ተካም ለሚዲያ መረጃ የሰጡ ሰዎች ለምንድን ነው የሚሳደዱት? እሺ፣ ከአሁን ቀደም ሁለት ሁለት ሄክታር ነው ግብር ሲከፍሉ የቆዩት። ስለዚህ ሁለት ሄክታር ይበቃችኋል ብለናል ነው? ሌላውን ህገወጥ በሆነ መንገድ ይዘውት ቆይተዋል ነው እያሉን ያሉ እርሶ? ስለዚህ ህገወጥነትን ስታበረታቱ ቆይታችኋል ማለት ነው? ከአሁን ቀደም ህገወጥነትን ስታበረታቱ ቆይታችኋል ማለት ነው? አላግባብ መሬት ይዘው የቆዩ ህገወጥ ያሏችኋቸውን ሰዎች ዝም ብላችሁ ስታዩ ከርማችኋል ማለት ነው? መልካም። ያ ከሆነ እንግዲህ ምላሾት ለምንድን ነው ለሚዲያ መረጃ የሰጡ ሰዎች የሚሳደዱት አላግባብ? ስለዚህ ስድስት የሚሆኑ አርሶ አደሮች ለኢሳት መረጃ ሰጣችኋል በሚል አላግባብ እየተሳደዱ ነው። አንድ አቶ ተስፋ መኳንንት የተባሉም ድብደባ ተፈጽሞባቸዋል በጸጥታ አካላት። እርስዎ የቀበሌ አስተዳዳሪ ኖት፣ ይሄ ለምን ይሆናል? አቤት፣ አልሰሙም እርስዎ? ታህሳስ 5 ቀን 2013 ዓ ም ታህሳስ 5 ቀን 2013 ዓ ም በነበረው ስብሰባ ቀበሌዎት ላይ እርስዎ በሚመሩት ቀበሌ ላይ ስብሰባ ላይ ነበሩ እርስዎ? እንግዲህ ስብሰባው ላይ አብረው እርስዎ እንደነበሩ ነው የተገለጸው። በዛ ስብሰባ ላይ ደግሞ ሰዎች ወደ ኋላ ተመርጠው እንዲቀሩ ተደርገው በፖሊሶች ድብደባ ተፈጽሞባቸዋል። ከእነሱም እርስዎ አልሰሙም? መረጃው የሉትም? ስለዚህ እርስዎ ይቆራረጣል የሚሉት እዚህ ላይ ሲደርሱ ነው። ቀደም ሲል ጥሩ የት